ሰላም ሰላም እንዴት ናችሁ ውድ ጓደኞቼ የዩቲዩብ ቤተሰቦቼ ሁላችሁም እንዴት ናችሁ ልጅ ሰላም ናችሁ እኔ ሰላም ነኝ ደህና ነኝ እግዚአብሔር ይመስገን እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ እንደምታዩት ዛሬ እናዘጋጀው ቪጋን ክትፎ ነው እንግዲህ እንደዚህ እንደምታዩት መልኩ እናዘጋጃለን አብራችሁኝ እንድትቆዩ አስታውሳችኋለሁ እንግዲህ አሁን ስራችንን ለመጀመር የሚያስፈልጉን ግብአቶች እንደዚህ እንደምታያቸው ናቸው ማለት ነው መጀመሪያ እዚህ ጋር ቅቤ አለኝ የተነጠረ ማለት የጾም ቅቤ ነው በወተት ከወተት ውጤት የተሰራ ቅቤ አይደለም ይሄን ቪዲዮ ለማየት ደግሞ ሊንክ ተውላችኋለሁ ሳነጥረው ቪዲዮ ሰርቼ አስገብቻለሁ ይሄ ደግሞ የአይብ የቪጋን አይብ ነው ማለት ነው ከወተት ሳይሆን ከአኩሪ አተር የተሰራ የሶያ ወተት እንትን ማለት ነው አይብ ማለት ነው ይቅርታ እና በዚህን ግብአቶች ነው ምሰራው እዚህ ጋር ደግሞ ጎመኔን በደንብ አርጌ አብስዬ በደንብ አርጌ ክሽክሽ አርጌ ከትፌዋለሁ ማለት ነው በእጄ ነው የከተፍኩት በማሽን መክተፍ እናንተ ትችላላችሁ እዚህ ጋር ደግሞ ቪጋን ስጋ ማለት ነው ስጋ አይደለም ያው እንግዲህ ቪጋን ስጋ ነው ከአትክልቶች የሚሰራ በስጋ ጣዕም የሆነ የተዘጋጀ ስጋ ለማይበሉ ሰዎች ፍጹም ስጋ ለማይበሉ እና እንደዚህ አጋጣሚ ደግሞኛ በአንዳንድ ጊዜ ስጋ ለማይበሉ ሰው ያው ክትፎ ለማዘጋጀት ብዬ በዚህ ሰርቼዋለሁ ማለት ነው ሃምበርገርም መስራት ይቻላል የሃምበርገርም የተዘጋጀ ራሱ የሆነ አለ ማለት ነው እንግዲህ እኔ እንደምታዩት ሁለት አዘጋጅቻለሁ ሁለቱንም ተጠቀመዋለሁ ማለት ነው እንግዲህ እዚህ ጋር እንደምታዩት ሴንሴሽናል ሜነሲላል ያው እንግዲህ በአትክልቶች የተሰራ የቪጋን ስጋ ለማይበሉ የተዘጋጀ ነው ማለት ነው ይውላችሁ እዚህ ጋር እንደምታዩት ቪጋን ሚል ጽፈት አለ የታያችሁ ከሆነ ማለት ነው እና በዚህ አድርገን ነው እናዘጋጀው ስጋ ለማይበሉት እንዲሁም ስጋና ቅቤ ተደባልቆ ማይበሉት ሃይማኖቶች ስላሉ ማለት ነው ለዚህ ጠቃሚ ነው ማለት ነው ክትፎ ምን ያህል እንዴት አይነት ፊሊንግ እንዳለው ለማወቅ የተደረገ ነው ማለት ነው ለስጋ ለማይበሉት ሰዎች ምንድነው ክትፎ ለማለት ያህል የሰራሁት ቪዲዮ ነው እንግዲህ ተወዳውታላችሁ ይሄ እገምታለሁ ይሁላችሁ እንደተፈጨ ስጋ ማለት ነው በዚህ መልኩ ነው የሚሸጠው እና አሁን የምጠቀመው ቀመም ደግሞ እዚህ ጋር ሚጥሚጣ አለኝ እንደ መጠኔ ተጠቀማለሁ እዚህ ጋር ኮረሪማ አለኝ ማለት ነው እንደገና ጨው ደግሞ ያስፈልገኛል በመጠኑ ማለት ነው እንደ ልኬ እንደ ብዛትና እንደ ማነሱ ያው እንግዲህ ጨው ኖርማል እንደምንጠቀም እዚህ ደግሞ ቅቤ ቆንጆ አርጌ ከለስኩት ቅቤ ነው ምንም የወተት ቅቤ አይደለም ወተት ነካ አይደለም የጾም ቅቤ ማለት ነው አነጣጠሩ ሁሉ ሊንኩን እተውላችኋለሁ የቅቤውንም የአይቡንም ሊንክ እተውላችኋለሁ ከስሩ ማለት ነው ምንም ነገር ከወተት ጋር ወይም ከስጋ ጋር ግንኙነት የለውም ማለት ነው ሶስቱ ውህዶች ቅቤው ቪጋን ስጋ አይቡ ምንም የወተት የጾም ነው ማለት ነው የወተት እንትን ተዋጽኦ የለው የስጋ የከብት ተዋጽኦ የለው ማለት ነው እንግዲህ ስራችንን በዚህ መልኩ እንጀምራለን ቅቤን በመጥበሻ አድርጌ ኮረሪማ የሚበቃኝን ያህል ተጠቀማለሁ ኮረሪማ ባናሳንስ ጥሩ ነው ሚጥሚጣ ደግሞ እንደመጠኑ መምረሩና እንደማልወድ እንደ አለ መምረሩ የራሳችሁ ልክ ማለት ነው እንግዲህ እዚህ ላይ ቅቤንና ቅመሜን ሳደባልቅ ማለት ነው ሳዋህድ እሳቱ በጣም ዝቅተኛ ነው ማደርገው ማረር የለበትም ጣሙ እንዳይቀየርብን እንግዲህ በዚህ ቀስ ብዬ ያው እንደገና እንዳይፈላ አይቤም መልሼ እንትን ማለት ቀዝቀዝ አርጌ እሳቴን ነው ማሞቀው ማለት ነው ለማሞቂያ ያህል ብቻ ማለት ነው
ቅቤ እንደ ራሳችን እንደምንወደው እንደ ልካችን ማለት ነው። በዚህ መልኩ ጨርሼዋለሁ። አሁን ደግሞ ወደ ሁለተኛ ስራዬ ጎመኔን ወደ መጥበስ ሄዳለሁ። ልክ ቅመሙ አንድ አይነት ቅመም ነው፣ ኮረሪማ፣ ሚጥሚጣ፣ ጨው፣ ቅቤ ማለት ነው። እንግዲህ እንዳልኳችሁ እሳቱን ሁልጊዜ ቀዝቀዝ ማድረግ ነው ያለብን። ጎመን በጣም ቅቤ ይወዳል። ቅቤ ከሌለው ደግሞ ወዛማ አይሆንም። ስለዚህ ቅቤ ይወዳል እና ያው መጨመር አለብኝ ማለት ነው። ይሄ ግን በነገራችን ላይ ቅቤው ኦሪጂናል ቅቤ የከብት ቅቤ ስላልሆነ ያው ብዙ የሚያሰጋ ነገር የለውም፣ የአትክልት ቅቤ ስለሆነ ማለት ነው። እንግዲህ ይሄው ጎመናችንን በዚህ መልኩ ጨርሰናል ማለት ነው። ወደ ሶስተኛው ስራችን እንተላለፋለን። እንዲሁም ሶስተኛው ስራችን አንድ አይነት ቅመም ነው እንዳልኳችሁ፣ ሶስት ነገር ነው የምጠቀመው፣ ሚጥሚጣ፣ ቅቤው፣ ያው ኮረሪማ እንዲሁም ጨው ማለት ነው። አራተኛው በሱ መጠኑም የራሳችን መጠን ማለት ነው። እንደ መምረር እና እንደ አለመምረር እንዳልኳችሁ፣ እንደ ቤታችን፣ እንደ ጣዕማችን ማለት ነው ጨውና ቅመሙ። ስለዚህ ሶስተኛው ደግሞ አሁን የቪጋኖ ክትፎ የስጋው ማለት ነው። ስጋ የአትክልት ስጋው ማለት ነው። ስጋ ሳይሆን ያው የአትክልት ስጋ ማለት ነው። እሱን ነው የምንጠብሰው። አሁን ይኸው እንደዚህ ይመስላል ማለት ነው። እንዲሁ እንደምታዩት እንዳይንቦጫረቅብኝ ቀስ ብዬ በመላ ቅቤ ውስጥ ጨምረዋለሁ። አንድ ይበቃኝ ነበር፣ አጋጣሚ ግን ሁለቱን ከበረዶ ቤት ከፍሪዘር ስላወጣሁት ያው እንግዲህ መልሶ መመለስ በረዶ ከደቀቀው በኋላ የመበረዝ አጋጣሚዎች ሊኖር ስለሚችል ተመልሰን ወደ በረዶ ቤት ማስገባት አልችልም። መጥፎ ነው፣ ለጤናም ጎጂ ነው፣ ይበረዛል። በረድ ኑሮ እንደገና በረዱ ሲወርድ ማስገባት ይሄ ጥሩ አይደለም፣ ለጤንነታችን ይበላሻልም። ስለዚህ ያው እንግዲህ አማራጭ ያለኝ ሁለቱንም መስራት ስለሆነ ሁለቱን ሰርቻለሁ እንጂ አንዱም በጣም በቂ ነው ማለት ነው። ግን አጋጣሚ ሁለቱን አወጣሁት እኔ። ያው ምንም አይልም፣ ይበላል። በጣም ጣፍጦኝ ነው የበላሁት እኔ። በእውነት ይበላል፣ ቆንጆ ነው። ሞክሩት፣ እንድትሞክሩት ትፈልጋለሁ። አሁን በዚህ ጊዜ የሌለ ዘዴ የለም ማለት ነው። ብዙ ነገሮችን እየመጣ ነው፣ ድሮ ያልነበረ ብዙ ነገሮችን እየተሰራልን ነው። በዚህ አጋጣሚ ደግሞ በእውነት የዛሬ ትውልድ እድለኞች ነን ብዬ አምናለሁ ማለት ነው። ስጋ ለማይበሉ ያው በዚህ ዘዴ መጠቀም ይችላሉ። ጣዕሙ እንደ ስጋ ነው፣ ልክ ግን ስጋ አይደለም። ስለዚህ በዚህ መልኩ እናዘጋጃለን ማለት ነው። ባይገርማችሁ እዚህ አገር የስጋ ውጤት የከብት የእንስሳ ውጤት ፍጹም የማይበሉ ሰዎች አሉ። ቪጋን ናቸው ማለት ነው። እንኳን መብላት ወተትም ስጋም እንኳን መብላት ቆዳ ጫማ ወይ ሌዘር ጃኬት የሆነ በቆዳ የተሰራ ነገር በእንስሳዎች ቆዳ የተሰራ ነገር ፍጹም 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 የማይለብሱና የማይደግፉ አሉ። እንዲሁም ለሰላማዊ ሰልፍ ለምን ይታረዳሉ በማለት የሚወጡት ሰላማዊ ሰልፎችን አለ። ባይገርማቸው እንግዲህ የምታውቁት ብዙዎች ናቸው፣ የማታውቁት ደግሞ ልትኖሩ ትችላላቸው። እንደዚህ ነው፣ እንደዚህ ደረጃ ነው ያለች አለማችን። እንግዲህ ለሁሉም ነገር ደግሞ መፍትሄ ተፈጥሮለት የውላችሁ ሳይበሉ እንዳይቀሩ መቼስ ጥሩ ነው። ቴክኖሎጂ ዛሬ ልክ ባይገርማችሁ ስጋ ነው የሚጥመው። ምንም እኔ አለየውም፣ በእውነት አለየውም። እኔ ወድጀዋለሁ። እናንተ ደግሞ እንደዚህ ያደርጋችሁ የምትሞክሩት በጣም ደስ ይለኛል፣ ትወዱታላችሁ። በፊት የጨመርኩት ጨውና ትንሽ ኮረሪማ ነው ማለት ነው። ቀምሼ ስላልበቃው እሱን ብቻ ነው የጨመርኩት፣ ግር እንዳይላችሁ ማለት ነው። እና ያው ክትፏችንም ተጠብሶ ጨርሰናል። እንግዲህ ወደ አቀራረቡ እንሄዳለን። አብራችሁን ቆዩ። እንደገና ይሄው እንግዲህ በጠረጴዛችን ቀርበናል። እንግዲህ በዚህኛው መልኩ በባህላዊው ሳይሆን በዚህኛው በዘመናዊ መልኩ እንዳሰራሩ የዘመናዊ ክትፎ አሰራር ነው። በዛም የቪጋን ስጋና ወተት ለማይበሉ ማለት ነው። ስለዚህ በዚህ መልኩ በዚህ ስታይሉ እኔ አቅርቤዋለሁ።
በጣም ነው ወደድኩት። ከሰራሩ እስከ መጨረሻ አመጋገቡ በጣም በጣም አርጌ ነው ወደድኩት። እንግዲህ ይሄ ይመስላል የዛሬ ስራዬ ማለት ነው። እንደምትወዱት ተስፋ አለኝ ማለት ነው። እርግጠኛ ባልሆንም ተስፋ አለኝ። እንግዲህ ያው እንደተለመደው ከወደዳችሁ ደግሞ ያው ላይክ አትርሱ። ይሄም ቆጮ ቂጣ ማለት ነው። ማባያ የሰራሁት በቡላ ነው። እሱም በዲስክሪፕሽን ሊንኩን እተውላችኋለሁ። የሶስቱም የአራቱም ተዋጽኦዎች እልክላችኋለሁ ማለት ነው። አራት ነገሮች ነው ያዘጋጀሁት ለቪጋን ክትፎ። እዚህ ሁሉንም ከስር ሊንኮቹን አስቀምጥላችኋለሁ ማለት ነው። እየገባችሁ ለማዘጋጀት ከፈለጋችሁ እንዴት መልኩ እንዳዘጋጀሁት እዛ አለላችሁ ማለት ነው። አይቡም ይሁን ቅቤውም ይሁን ቆጮውም መጨረሻ ደግሞ ይኸው እንደዚህ አጠባበሱም ማለት ነው። እንግዲህ በዚህ መልኩ ተጠቅመናል። ኒንጃ ምን እንደምላችሁ አላቅም። ትወዱታላችሁ ብቻ ብዬ ነው የማስበው። እና ቀሪውን አስተያየታችሁን እንዴት እንደተመለከታችሁት እንዴት እንደወደዳችሁት በኮመንት እንድታሳውቁኝ በጣም እፈልጋለሁ። እንግዲህ ያው ከወደዳችሁት እንደ ዘውትሩ እንደምላችሁ ላይክ እና በማድረግ ሸር በማድረግ ለቤተሰብ ለጓደኛ እንዲዳረስ ለሁሉም እንድትተባበሩ በትህትና እጠይቃችኋለሁ። ሁልጊዜ ለምታበረታቱኝ ቪዲዮን አይታችሁ ጊዜያችሁን ሰጥታችሁ ለምታደርጉልኝ ኮመንት እና መተባበር ሸር ላይክ ሁሉንም እያመሰገንኩኝ እግዚአብሔር ያክብርልኝ። በያላችሁበት ሁላችሁም ሰላም ሆኑልኝ ነው ምለው እና ውድድ ነው ማደርጋችሁ። እንግዲህ እንደ ዘወትሮ መከታተላችሁ አይለየኝ እላለሁ። እንግዲህ ዛሬ ቪዲዮአችንን ይህን መስሏል። በዚህ መልኩ አዘጋጅቼዋለሁ። በደህና ቆዩልኝ፣ በአዲስ ቪዲዮ እስክመጣ ማለት ነው። ለቻነሌ ደግሞ አዲሶች ካላችሁ ሳብስክራይብ በማድረግ ወደ ቻነሌ እንድትቀላቀሉ እጋብዛችኋለሁ ማለት ነው። ሰብስክራይብ በማድረግ የደወሉን ምልክት ኦል የሚለውን ከተጫናችሁ ሁልጊዜ የማዘጋጀው ቪዲዮ ወይ ደግሞ የሚወጣው ቪዲዮ በጊዜው እና በፍጥነት ይደርሳችኋል ማለት ነው። እና መልካም ቆይታ፣ ሁሉን መልካሙን ነገር ባለም ያለውን ይመኝላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ባይ ባይ። ውድድ ነው ማድረጋችሁ።